አሜሪካ ሄደህ ነበር? አዎ። አንተና አሜሪካን እንዴት ተገናኛችሁ? ሁለታችንም ነው ግራ የተጋባነው። አሜሪካ ላይ ልብስ አታይም እነሱን መስዬ መጣሁ። አፍ ግን ዜሮ ዜሮ አቢ። አሁን እዚህ ቁጭ ብለው ያሉ ወንድም እህቶቼ ከውጭ ላክ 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 ነው የሚሉት። እዛ በር ሰው እዛ እንዴት ሰርቶ እንደሚያገኘው አሜሪካ አቢ። በሁለት አይኑ የሚተኛ ሰው የለም። በአንድ አይኑ ተኝቶ በአንድ አይኑ አላርም ነው የሚጠብቀው። ብድግ እንደዛ ተለፍቶ ነው የሚገኘው። እና አያቴ ደውላ ወንድ አያቴ አርፏል እና ብዙ አመት ነው ካረፈ እና አጽም ማስወጫ ቤተ ክርስቲያኑ ሊታደስ ስለሆነ አጽም ማስወጫ ብር ላክ አለች። እንዴ ስንት ነው የምልከው አልኳት። 10,000 ብር። እንዴ 10,000 ብር ስትለኝ እኔ በጣም ነው የሳኩት። ለምን 10,000 ብር ምሉ? የዛሬ 40 አመት ነው ነፍሱን ይማር በ10 ብር የተቀበረ ሰውዬ 10,000 ብር ከፍዬ የማስወጣው ሉሲ ነው። በቁሙስ ቢመጣ ሰጠዋለሁ ይጣመጣል። እና ላክ በጣም ይገርማል። እዛ እና ደግሞ እዛ ሲሄድ ያው ተማር ሲሉ ለክፋት መስሎኝ ቋንቋ ወይኔ ወይኔ አቢ። ግን ዋናው የሚያገለግለው እዛ ቅንድብና አንገት ነው። ቋንቋ ካልቻል ቅንድብህን ወደ ላይ ብለህ ሸሽተህ እልም አታወራት። መማሩ እማዬ ራሱ ምን አለች? እንዴት ነው ተግባባ ሆይ አለች። አይ እማዬ ቋንቋው ስላት፣ አየህ ድሮ ቾክ ካለቀ እያልክ የቀረኸው ምናምን እና ቋንቋው ችግር ነው ችግር ነው። ሄጄ ሱፐርማርኬት ዶሮ ለመግዛት ፈልጌ እንዴት ላርግ? እቤት ውስጥ እንቁላል ነበር። እሱን ይዤ ሄጄ ፈረንጁን እያሳየሁት ማዘር ማዘር በምትችለው ነው የምትግባባው። እሱን እርጎ ልገዛ ብል እርጎን እንዴት ብዬ ልጥረው? እንዴት ብዬ ልጥረው እርጎን? ወተት ይዤ ሄጄ ሰውየው ለምዶኛል። አፍተር ስሪ ደይ አፍተር ስሪ ደይ የመጀመሪያ ሰሞን ሲሄድ አሁን ብዙም እዛ የቆዩ ምናምን ስላሉ ቀልድ ስቀልድ ጭጭ አለኝ ያልኩትን ቀልድ ስጅብ ጭጭ ክወላለሁ። እና ሁለተኛ ቀልድ ስጀምር ሲስቁ ይሄ ደስ ይላል ብዬ ሳስብ ለካ የመጀመሪያውን ቀልድ አሰላስለው ነው በዛኛው ነው የሚስቁት። እና ቀልድ ስቀልድ ጎን ለጎን እንዲህ ይጠጋጋሉ። እንዴ እኔ ተሳስመው ነው እንዲህ የሚስቁት እነዚህ ሰዎች? ለካ እንዲህ ነው ያለው እንደዛ ያለ። አዎ እንጂ በጣም ቆንጆ ነበር አቀባበሉ። ጥሩ ነበር። አንተ ያገኘኸው እንዴት? ስንት ስቴት ሰራህ እዛ? አረ ብዙ ወደ 20 ምናምን ስቴት ዞር ያለው። ታውቃቸዋለህ? ንፋስ ቢዝ ይቀለኛል ስማቸውን ከምነግርህ። ስማቸውን መንገር አልችልም። ግለኞች ድብደባ አደጋ ደርሶብሃል፣ ክፉኛ ተደብድበሃል። ያ አጋጣሚ እስኪ እንዴት ታስታውሰዋል? እንዴት ተፈጠረ? እንደው ምን ሆነ? ያው አጋጣሚው ተፈጥሯል። ግን ውይ አቤ እንዲህ የሚነገር አይደለም። ተንበርክቼም ብነግርህ አይገባህም። ቡጢ ለሰጪው የሚባል ተወኝ። ነገሩ ያወቁኝም አልመሰለኝም። ለዛ ነው እንደ ጸቡ ከተፈጠረ በኋላ ክብብ ወደ 20 ምናምን ናቸው ከባውኝ። እንግዲህ አንዱ በቦስ ቦጭ ሲያደርግልኝ ዘመን መብዬ ልወድቅ ስል አንዱ ከስር ቀና እንዴ አረ መሬት ልንካተው አንተ ሼም የለም። እንደገና ቦጭ አንዱ ደግሞ እንደዚህ ይያዛል። አራቱ እየቀጠቀጡኝ አንዱ እንደዚህ ይያዛል። እንዴ ወንድም ይሄም ይሄም እናንተ እኮ ነው ትዳረፍ የት ሄድኩ አለው። ሚስቴ እዛ ከሆኑ ኧረ በእናታችሁ ያኔ ለአንቺ ብዬ ነው አንቺ በሷ ጦስ ነው ይሄን። እና በቃ ዱላው እንደዚህ ይገላገላሉ ምናምን በቃ እና እሷ ከስር ትተኛለች። እንደምንም መቻ ያው ወንድ ልጅ ነህ ያለኝን አቅም አሰባስቤ መጮህ ጀመር። እግዚአብሔር ይስጣችሁ ደረሳችሁልኝ ደረሰ። እና ፖሊሶቹም እዛ ፒያሳ ያሉትም በጣም ነው የማመሰግን ነው ደረሱልኝ። ያው በዱላ ፊቴ ተበጥሯል። ከዛ በኋላ የተያዙትን መርማሪዎቹ ምናምን አሳዩኝ። ደን ቆንጨራ ምናምን ይዘው ነበር። እና መጣ ምን አርጌ ያለው ምናምን ስለ እኔ ፍልፍሉ አድናቂ ነኝ አለኝ።
በቆንጨራ ተጀመረ እንደ መደናነቅ። ሰው ከፍሎ ነበር የሚያደንቀኝ፣ ያናቴን ከፍሎ ነው እንደሚያደንቀኝ። ተናደድኩኝ። ወዲያው ፖሊሶቹም ወደ ህክምና ወሰዱኝ። ህክምና አድርጌ መጣሁ። ባነች ጎበዝ፣ እኔ ብዙም ገበያ ቦታም ብትሄድ ማን ነው እንትን የሚል እና አማረሰው ገስታ በጉን መጣች እና ዋጋውን ነገረችኝ እና ሳቂ መጣ። በጉን እኮ አቤት ነው፣ ፎቶ አንስቼዋለሁ አሳያለሁ። ዱቄት ላይ ብሄድ ኮቴ የለውም፣ ዱቄት ላይ ብሄድ ኮቴ የለውም። በዚህ ላይ ደግሞ እሷ ከበር ስትገባ ፍልፍሉ በረከት እንትን ተሸካሚውን እርዳው ምናምን ስትለኝ ዞር ብያየሁኝ እና ሰውዬ እዚህ ጋር እንዲህ ነው ምንድን ነው ምናምን ተሸካሚውን እርዳው ሰ እኔ የሆነ ድሬድ ሰውዬ ነው ፊት ለፊት የቆመው። በግ እኮ ነው ያዘው አለች። አይ እንጂ በግ ነች እንደ ከርተን ድሬድ መስሎኛል ተኩል። በዛ ላይ አውርዶ ገመድ ምናምን ረታይ ካቅሟ በላይ ነው በጓ እና እውነት ስንት ነው የገዛሻት ምናምን ስላት 2500 ብር ስትለኝ በጓ ትንሽ ነች አለ በጉ ራሱ። እኔ ሲልቨር ስፕሪንግ የሚባል ቦታ አለ እየሄድኩልህ ትንሽ ልጅ ያዘ ጥቁር አለ ሄዞ ሲል ብድግ አድርጌ ልጁን ብዬ ቁጭ መንገዱ ተዘጋ። የሰው ልጅ ለካ መንካት አችልም። ፈረንጁ አፉ ፍሌክሲብል ነው፣ ጥቁር ነው ይጮሃል። ሲጮህ ውህ ቡዳ መስዬው ይሆን እንደ ብዬ ብድግ አድርጌ ቁጭ ድጋሚ ተዘጋ መንገዱ። ይጮሃል፣ ይለፈልፋል፣ ይለፈልፋል አብዬ። የዛለት አለመማሬ ጥቅምኝ ያኔ ነው። አልሰማውም እንደሚለኝ ደስ ነው አምል ና አበሻ ሲመጣዩ ምንድን ነው ምናምን ስለው፣ አይ እንዴት ቆንጆ ልጄን ሳምክ፣ መንካትም አችልም ደግሞም ተፋበት። የቡዳ መስዬ እንዳልሆን ነው የተፋው። መልካም በዓል ይሁንላችሁ፣ እወዳችኋለሁ።